ሰላም ጤና ይስጥልኝ እንደምን አላችሁ? በእያላችሁበት ሰላማችሁ ይብዛ። በዛሬው ቪዲዮ ይፈጣን የሚጣፍጥ ቲማቲም ጎረድ ጎረድ አድርጌ ከነጭ ሽንኩርት ከሽንኩርትና በርበሬ ጋር ለብለብ አድርጌ ሰርቼ ይዤላችሁ ቀርቤያለሁ። አብራችሁን ቆዩ፣ ወደ አሰራሩ እንሂድ። የቲማቲም ለብለቡን ለመስራት የተጠቀምኳቸው ቲማቲም፣ ሽንኩርት፣ ነጭ ሽንኩርት፣ ቃሪያ፣ ዘይት፣ በርበሬ፣ ቆንዶ በርበሬ እና ጨው ናቸው። ነጭ ሽንኩርቱን በዚህ መልኩ ከትፌዋለሁ። ነጭ ሽንኩርቱን የተላጠውን ገዝቼ ፍሪጅ በረዶ ቤት ስለነበረ ትንሽ በረዶ ይዟል እንጂ ጣሙ ቆንጆ ነው። ፍረሽ ነጭ ሽንኩርት ነው የሚለው። ሽንኩርቶቹንም በዚህ መልኩ በቁመታቸው ከትፈያቸዋለሁ። ቲማቲሞቹንም ተለቅ ተለቅ አድርጌ ከትፈያቸዋለሁ። ለማበስልበት ድስት ጥጃ ሙቅ ያለው አንድ የሾርባ ማንኪያ የሚሆን ዘይት አድርጌ የከተፍኩትን ነጭ ሽንኩርት አድርግና አቁላለዋለሁ። ነጭ ሽንኩርቱን አቁላልቼ ጠበስ አድርጌዋለሁ። በቁመቱ የከተፍኩትን ቀይ ሽንኩርት አስገብቼ ደግሞ አብሬ አቁላላቸዋለሁ። ለሽንኩርቱ ማቁላያ ዘይት ስላነሰው ትንሽ ዘይት አድርጌ ሽንኩርቱን በደንብ አቁላለዋለሁ። ሽንኩርቱን በደንብ አቁላልቻለሁ። አንድ የሾርባ ማንኪያ በርበሬ አስገብቼ አብሬ አቁላላቸዋለሁ። በርበሬው እንዳይቃጠልብኝ እሳቱን ቀነስ አድርጌ ነው ማቁላለሁ። በርበሬውን ከሽንኩርቱ ጋር በደንብ አቁላልቻለሁ። ጎረድ ጎረድ አድርጌ ከትፌ ያዘጋጀሁትን ቲማቲሙን አስገባና ትንሽ እሳት አስመጣዋለሁ። ለጎረድ ጎረዱ በቂ ነው ያልኩትን ጨውና አንድ ሻይ ማንኪያ ቆንዶ በርበሬ አስገባለሁ።
ቲማቲሙን ለብለብ አድርጌዋለሁ። ቃሪያዎቹን ከተፈ ያዘጋጀቻቸዋለሁ። ቃሪያውን አስገብቼ ወዲያው ከእሳት አውጣዋለሁ። እሳቱን እንዳጠፋን የቲማቲሙን ለብለብ ቶሎ ወደ ሌላ ቃ መገልበጥ አለብን። አለበለዚያ የቲማቲሙ ለብለብ በድስቱ ሙቀት በጣም ብስል ብሎ ቲማቲሞቹ ሙክክ ነው የሚሉት። በጣም ቆንጆ ፈጣን የቲማቲም ለብለብ አሰራር ነው። ሰርታችሁ ሞክሩት፣ ልዩ ነው። አብራችሁኝ ስለነበራችሁ ከልብ አመሰግናችኋለሁ። በሌላ ቪዲዮ እስክንገናኝ ሰላም ሁኑ። ቻው።